ስለ እግዚአብሔር ያለን ምስል ራሱ መስተካከል ያለበት ኢየሱስ የሚባለውን መነጽር አጥልቀን በማየት ነው። ከሱ ጋር የማይገጥም ስለ እግዚአብሔር ያለን ዕውቀት መጽሐፍ ቅዱሳዊ ሆኖም ካገኘነው ትርጉማችን ያንን ክፍል የተረዳንበት ትርጓሜ ትክክል አይደለም ማለት ነው። ኢየሱስ አምላክ ነው፣ ግን ከአብ የተለየ ሁለተኛ አምላክ አይደለም፣ ግን ደግሞ አብ አይደለም። ይህንን ሐዋርያቱ ሁሉ የጻፉት ሁሉ ይህን ነው የሚያስረዱ። አቅም አለ፣ ፖቴንሺያሊቲ የሚባል ነገር አለ። እግዚአብሔር ግን እንደሱ አይደለም። የሆነ ሄዶ ሄዶ የሚዳብር ማንነት የለው፣ ሄዶ ሄዶ የሚደርስበት ከፍታ የለው፣ ሄዶ ሄዶ የሚያወጣው ቅርንጫፍ የለው። የመጨረሻው ሪያሊቲ እሱ ነው። የሆነ ያልደረሰበት የሚደርስበት ነገር የለውም እግዚአብሔር። ስለዚህ እግዚአብሔር አስቀድሞም እግዚአብሔር አብ አባት ነበረ፣ ሁልጊዜም አባት ነው። አባት ያልነበረበት ጊዜ የለም። ይህንን ይዘን ሁሌም ማንሳት ያለብን እግዚአብሔር ማን ነው ብለን እንጠይቃለን። እግዚአብሔር ማን ነው? እግዚአብሔር ፍቅር ነው። እግዚአብሔር መንፈስ ነው። እግዚአብሔር ብርሃን ነው። እግዚአብሔር አንድ ነው የሚሉት በስም ወይም በናውን የቀረቡ ናቸው። አንድ ፐርሰን በምንም መልኩ ብቻውን ፍቅር ሊሆን አይችልም። ፍቅር የሚለው ኮንሴፕት ራሱ ከአንድ በላይ ፐርሰንን ይጠይቃል። አፍቃሪ ካለ ተፈቃሪ መኖር አለበት፣ ነሰሰሪ። ስለዚህ እግዚአብሔር ፍቅር ነው ስንል በአብ በወልድና በመንፈስ ቅዱስ መካከል ያለውን መዋደድ፣ በአብ በወልድና በመንፈስ ቅዱስ መካከል ያለውን መከባበር፣ በአብ በወልድና በመንፈስ ቅዱስ መካከል ያለው አንድነትና ህብረት፣ ኮይኖኒያ የሚለው ያንተ የሆነ ሁሉ የኔ ነው የሚለው እሱን ነው የሚነግረን እግዚአብሔር ፍቅር ነው ሲል እናቃለን። ከዛ ደግሞ ከፍ ስንልም እንደ ሁኔታው የልጅ ፍቅር፣ የባልንጀራ የጓደኛ ፍቅር፣ የአገር ፍቅር፣ የሙያ ፍቅር፣ የባልንጀራ ፍቅር፣ የገንዘብ ፍቅር የሚሉ ነገሮች እናዳብራለን። ከዛ እሱን ይዘን መተን አይደለም ያንን ፍቅር ይዘን እግዚአብሔር ይሄ ነው የምንለው። በሆነ መልኩ ያግዙን ይሆናል። በሆነ መልኩ ግን ሁሉም የተበረዙ ናቸው። የወደቀ ሰው በኃጢአት ውስጥ ያለ ሰው ኤክስፒሪየንስ የሚያረጋቸው የሚያበጃቸው ስለሆኑ ጉድለት አላቸው። ስለዚህ ስለ ፍቅር ለመረዳት እውነተኛውን ግንዛቤ የምናገኘው ከራሱ ከእግዚአብሔር ነው። ስለዚህ እግዚአብሔርን የምናውቀው በእግዚአብሔር ነው ማለት ነው። በምድር ላይ ያሉ ፍጥረታዊ ነገሮች ስለ እግዚአብሔር የሆነ ነገር ይነግሩናል። ጌታም መጽሐፍ ቅዱስ ላይም እንደሱ ነው። እናንተ ክፎች ሆናችሁ ከመካከላችሁ ልጁ ድንጋይ ዳቦ ሲለምነው ድንጋይ የሚሰጣለ አሳ ሲለምነው እባብ የሚሰጣለ፣ እናንተ ክፎች ሆናችሁ እንዲህ ከሆናችሁ ምናምን ብሎ ከዛች ወስዶ የሰማዩ አባታችሁ ብሎ ያው ከነ ጉድለታችን እንኳን በሆነ መልኩ እግዚአብሔርን እንገልጣለን። ስለ እናትም እንደሱ ይጠቀማል። እንደሱ ልንወስድ እግዚአብሔር አለት ነው ሲባል አጠገባችን ያለውን አለት አይተን ጠንካራ ነው ስትሮንግ ነው የሚል ነገር እንወስዳለን። የሆኑ ነገሮች እግዚአብሔር ብርሃን ነው ሲባል ይሄን ብርሃን አይተን ጨለማውን ይገልጥልን። ምክንያቱም የምናውቀው አስቀድመን ከነበረን ኮንሴፕት ነው አይደል የምንነሳው ሁልጊዜም። ጣፋጭ ነው ሲባል እንደ ማር ምናምን የሆነ ነገር አሁን ልጆቼ እኔ ማር ስላቸው ምን ማለት እንደሆነ የሚያውቁት ማር ስለቀመሱ ነው። ስኳር ስላቸው ስኳር ስለቀመሱ ነው። የሆነ ነገሩ ምን ይላል ሲሉን እንደ እንትን ይመራል እንደ እንትን ይጎመዘዛል ምናምን ስንል ኦልሬዲ ኤክስፒሪየንስ ካረግናቸው ነገሮች በመነሳት ስለ ሌላኛው ነገር ሁልጊዜም እንዲያዛመድን ነው ነገሮችን የምናውቀው። እግዚአብሔርንም ከኤክስፒሪየንሳችን ከህይወታችን እየወሰድን ለመረዳት እንሞክራለን። ግን በትክክል እግዚአብሔርን የምናውቀው በእግዚአብሔር ነው። ፍቅርን ወስደን በምድር ላይ ያገኘነውን ኤክስፒሪየንስ ወደ እግዚአብሔር የማናመጣው ይሄ በጣም ድኩም ስለሆነ ነው። ምክንያቱም በፍቅር ምክንያት ሰዎች ይጋደላሉ አይደል? በፍቅር ምክንያት ሰዎች ለምሳሌ ያማን ነው አምኖን ወደዳትና እህቱን ደፈራት አይደል? በቃ ፍቅር ነው ለሱ ፍቅር ነው። ስለዚህ እንዲህ አይነት ኤክስፒሪየንሶችን ወስደን ወደ እግዚአብሔር እንዳንቸገር እግዚአብሔርን የምንረዳው በራሱ ነው። ፍቅር ነው ሲባል ምን ማለት ነው? በአብና በወልድ መካከል ያለውን ለእኛ የተገለጠው በክርስቶስ ስለሆነ ክርስቶስ እሱን ስለገለጠልን ምንድን ነው የገለጠልን? ፍጹም መስማማት፣ አንዱ የአንዱን ፈቃድ መፈጸሙ አይደል?
በመካከላቸው ምንም ማግኔት ልዩነት አልነበረም። ለዚህ ነው ዮሐንስ 17 ላይ እኔና አንድ እንደሆንን እናንተም ደግሞ ብሎ ያንን ነው የሚነግረን። እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ አንዱ አንዱን ሸክም ይሸከም፣ እርስ በርሳችሁ ቸሮችና ሩሮች ሁኑ፣ እርስ በርሳችሁ። ይሄ ሁሉ ስብከት እኮ እንዲሁ ሰው ስለሆንን ነው እንጂ በእኔና በአብ መካከል የሆነው ነገር በእናንተ መካከል ይሆን ነው፣ በቃ አለቀ። ስለዚህ ፍቅርን የምንረዳው በራሱ በእግዚአብሔር ነው። እግዚአብሔር ፍቅር ነው ሲባል በስሉስ አምላክ መካከል ያለውን መዋደድ፣ ያለውን መከባበር፣ ያለውን አንድነት ነው የሚነግረን። ስለዚህ አንዳንድ የነገረ መለኮት ሰዎች እንደሚሉት እግዚአብሔር ፈጣሪ ነው የሚለው እግዚአብሔር ፍቅር ነው ከሚለው ይመነጫል ይላሉ። ስለዚህ እግዚአብሔር ፍቅር ነው የሚለው ይቀድማል። ለምን ከተባለ እግዚአብሔር ፍጥረትን የፈጠረው ለምንድን ነው የፈጠረው? ብዙ ጊዜ ቸርች ውስጥ የሚነገር ነገር አለ። ለመቃወም አይደለም፣ እንዲሁ ለምንድን እግዚአብሔር የፈጠረን ለክብሩ ነው፣ እንድናመልከው እንድናከብ። ፕሮግራም መሪዎች በተለይ አስመላኪዎች ይወዳሉ እንደዚህ። ስለዚህ ይሄን ስትሰሙ የሆነ ሰልፊሽ ሞቲቭ ነገር ያለው አይነት የሚመስል ነገር ውል ይላችኋል አይደል? ለጉዳዩ አምላክ ይፈልጉ የሚዘምርለት ፈልጎ የሆነ ኒድ ኖሮት አይመስላችሁ? የእንትና መዝሙር ለዚህ ጥሩ መንገድ ነው። መኮንን ብቻ ሳይሆን ለጥሩም ነገር ማንሳት፣ ቀድሞም ክብር ይበቃል። አብ ዓለም ሳይፈጠር ልጁን ምን አድርጓል? አክብሯል። እንደሱ ነው አይደል ዮሐንስ 17 ያለው? ስለዚህ አብ ወልድን ወልድ አብን በስሉስ አካላት መካከል በአሐዱ ስሉስ አምላክ አካላት መካከል ምን ነበር? መከባበር ነበር። ምንም የክብር ኒድ አልነበረም። መዋደድ ነበር። ምንም የፍቅር ኒድ አልነበረም። ስለዚህ እግዚአብሔር ሰዎችን ወይም ደግሞ ፍጥረትን ለምን ፈጠረ? እግዚአብሔር አስፈልገ ነው ራሱን ለመሆን። እኛ ራስን መሆን የምንለው ነገር አለን አይደል? በሆነ ነገር አንዳንዴ በተለይ ያላገቡ ሰዎችን እንመክራለን። መጀመሪያ ራስህን ሁን፣ ራስሽን አገኚ፣ በኋላ ታገቢና ከዛ በኋላ ስታገኚ ምናምን የምንላቸው ነገሮች አሉ። እውነት ሊሆን ይችላል። እኔ ራሴን አግኝቼ ስላገባው ደስ ይለኛል። እግዚአብሔር አሐዱ ስሉስ አምላክ ፍጥረትን የፈጠረው ራሱን ለመሆን አይደለም። ራሱን ለመሆን አስፈልገ ነው የሆነ ነገር። ራስን ለመሆን ምን ታረጋለህ? ሰዓሊ ኮንክ ትስላለህ፣ ሙዚቀኛ ኮንክ በቃ እንትን ሙዚቃ ትሰራለህ፣ ስፖርተኛ የሆነ ነገር ያርተሰው ከሆንክ እንደሱ። ራስን ለመሆን ያ ነገር ያስፈልጋል። ያለሱ አንተ ምንም ነህ፣ ገና ራስህን አልሆንክም አይደል? በቃ የሆነ ውስጥ ያለ ፖቴንሻል አለ፣ ያንን ገልጠ ራስህን ትሆናለህ ወይም ራስሽን ትሆኛለሽ። እግዚአብሔር ፍጥረትን የፈጠረው ራሱን ለመሆን አይደለም። እንደሱ ከሆነ እግዚአብሔር በእኛ ላይ ዲፔንደንት ነው፣ በፍጥረቱ ላይ እግዚአብሔር ጥገኛ ነው ማለት ነው። ራሱን ለመሆን እናስፈልገዋለን ማለት ነው። ያለኛማ ራሱን አይሆንም እግዚአብሔር ልንል ነው። እግዚአብሔር የፈጠረን ለሱ ሳይሆን ለኛ ነው። ለምን? በአሐዱ ስሉስ አምላክ መካከል የነበረውን ፍቅር ሊያካፍለን፣ በአሐዱ ስሉስ አምላክ መካከል የነበረውን ህብረት ሊያካፍለን፣ በአሐዱ ስሉስ አምላክ መካከል የነበረውን አንድነት ሊያካፍለን። የተፈጠርነው በእግዚአብሔር ፍቅር እንድንኖር ነው። የተፈጠርነው በእግዚአብሔር ህብረት እንድንኖር ነው። የተፈጠርነው ከእግዚአብሔር ጋር ኮሙኒኬት እያደረግን ከእግዚአብሔር ጋር በሰላም በፍቅር እንድንኖር ነው። የተፈጠርነው ያንን የእግዚአብሔር ፍቅር አጣጥመን እንድንኖር ነው። የተፈጠርነው እግዚአብሔር ፍቅሩን ያንን በአሐዱ ስሉስ አምላክ መካከል ያለውን ያንን ውብ ፍቅር የሚያጣጥም ፍጥረት እግዚአብሔር ያንን ለማካፈል ስለፈለገ ነው። ስላስፈለግ ነው ሳይሆን ሊያካፍለን፣ ሊሰጠን፣ ሊቀበለን ሳይሆን ሊሰጠን፣ ሊወስድብን ሳይሆን ሊሰጠን ስለፈለገ ነው የተፈጠርነው። የተፈጠርነው በፍቅሩ እንድንኖር ነው እንጂ እግዚአብሔር አምላክ ይፈልጉ አይደለም የሚፈልግ። ስለዚህ አስፈልገ ነው አይደለም የፈጠረን፣ ፈልጎ ነው የፈጠረን። ለዚህ ነው ሰው ገና ሲፈጠርም በህብረት እንዲኖር ነው የተፈጠረው አይደል? እኛ ባይ አምላክ ስለፈጠረው ሰውም እኛ ባይ እንዲሆን ነው የተፈጠረው። እኛ ባይ ገና ሲጀመር ወንድና ሴት አድርጎ ፈጠራቸው ብሎ እኛ እንዲሉ ነው ያረጋቸው።
ኃጢአት ሲገባ ነው እኔ የሚለው የመጣው አይደል? እና ልክ ኃጢአት ሲመጣ መጀመሪያ ያረገው ህብረት ነው የደፈረሰው። ከእግዚአብሔር ጋር ህብረት ደፈረሰ፣ የርስ በርስ ህብረት ደፈረሰ። እግዚአብሔር እኛ ባይ ነው፣ ሰው እኛ እንዲል ነው የተፈጠረው። ኃጢአት ሲመጣ ግን እኛ ቀርቶ እኔ የሚል ሰልፊሽነስ ገባ። እሷ ናት ያሳተችኝ የሚል መጣ። እርስ በርስ ወንድምና ወንድም መገዳደል መጣ። ክርስቶስም ሲመጣ ያንን ነገር ለማደስ ስለመጣ እርስ በርስ ሰላም፣ ከራሳችን ጋር ሰላም፣ እርስ በርስ ሰላም፣ ከእግዚአብሔር ጋር ሰላም። ስለዚህ በወደፊቱ ዓለም ከእግዚአብሔር ጋር በምንድን ነው የምንኖረው? በፍቅር የምናመልከው ለዚህ ነው። ማምለካችን ማክበራችን አውትካሙ ነው። አላማውን ስንረዳ ያንን ፍቅር ያንን ህብረት ያንን አንድነት እንድንኖር እንድንካፈል እንድንቀምስ እንድናጣጥም መፈጠራችን ሲገባን ምላሻችን ምን ይሆናል? አምልኮ። ምላሻችን ምን ይሆናል? ስግደት። ምላሻችን ምን ይሆናል? በፊቱ መደፋት ይሆናል። ያ ምላሻችን ነው አምልኮ። በፍቅሩ እንድንኖር ስለተፈጠረን እናመልከዋለን እንጂ አምላክ ይፈልጉ አይደለም ይፈጠረ። እንደዚህ የምናስበው ነገር እኔ ቢስተካከል መልካም እንደሆነ አስባለሁ። እግዚአብሔር ፍቅር ነው ስንል ፍቅሩ ቅዱስ መሆኑንም ደግሞ at the same time ማሰባለብን። ስለ ቅድስና ሲነሳ ብዙ ጊዜ ቅድስናን እንደ አንድ የባህሪው መገለጫ ነው የምናየው፣ ግን ቅድስና የባህሪዎቹ ሁሉ ፍጽምና ነው። ቅዱስ ያልሆነ ነገር እግዚአብሔር የለውም። ፍቅሩ ቅዱስ ነው፣ ምሕረቱ ቅዱስ ነው፣ ፍርዱ ቅዱስ ነው፣ ቃሉ ቅዱስ ነው፣ መንፈሱ ቅዱስ ነው። ኤቭሪቲንግ የእግዚአብሔር ምንድን ነው? ቅዱስ ነው። ስለዚህ የሁሉ የባህሪያቱ የአትሪቢዩቱ ሁሉ መገለጫ ቅዱስ ነው የሚል አጀክቲቭ ወይም ቅጽል መኖር አለበት። ለምንድን ነው እንዲሆነው? ቅዱስ ሲባል ምን ማለት ነው? ሲጀምር ቅዱስ ሲባል እግዚአብሔር ከፍጥረቱ ሁሉ የተለየ ሌላ መሆኑን የሚናገር ነው። ሂ ኢዝ ሆሊ አዘር፣ ሌላ ነው እግዚአብሔር። የፍጥረቱ አካል አይደለም እግዚአብሔር። ከፍጥረቱ ጋር አንድ አይደለም እግዚአብሔር። እግዚአብሔር ከሁሉ የተለየ ነው። ከሁሉ የተለየ ሌላ ነው እሱ። እግዚአብሔር እኛ አይደለም፣ ሌላ ነው። ስለዚህ በማንነቱ በሁለንተናው ከፍጥረቱ ሁሉ እሱ የተለየ መሆኑን የሚናገር ነው ቅዱስ የሚለው። በተጨማሪም ነገሮችና ቦታዎች እንኳን ቅዱስ የሚሆኑት ለማን ሲለዩ ነው? ለእግዚአብሔር ሲለዩ ነው። እቃው ቅዱስ ከሆነ ነዋየ ቅዱሳት የሚባሉት ማለት ነው። ለሱ ከሆነ የጋራ መጠቀሚያ አይሆንም፣ እኛም እሱም አንጠቀምበትም። የሱ ነው፣ የሱ ብቻ ነው የሚሆነው። በብሉይ ኪዳን ዘመን አይደለም እቃዎች የሆኑ የዘይት ቅመማ እንትኖች ተቀምመው የተገኙ ኢንግሪዲየንቶቹ በዛ መጠን የተዘጋጀ እንኳን የማን ነው? የእግዚአብሔር ነው። እሱን ቤትህ አበስልበታለሁ ወይ ደግሞ ጸልዬበት ቸበችባለሁ ብትል ተቀሰፋል። የሆኑ እጣኖች ኮምቢኔሽን የሆነ ከዛም የወጣው ማዛ የእግዚአብሔር ነው። እሱ አይነት እጣን ቤት ቢገኝ ወዮል። ለምን? ለማን የተለየ ነው? ለእግዚአብሔር። የናቡከደነጾር ልጅ ብልጣሶር ነው አይደል? እነሱ ማኔቴቄል ፋሬስ ተብሎ የተጻፈው ለእግዚአብሔር ብቻ መጠቀሚያ የሆኑትን ቁሳቁስ እነሱ ስለተጠቀሙባቸው ነው። ስለዚህ ቅዱስ ሲባል የተለየ ነው በማንነቱ እግዚአብሔር። ቀጥሎ የእግዚአብሔር የሆነው ሁሉ የጋራ መጠቀሚያ አይደለም የሱ ብቻ ነው የሚል ነው። ስለዚህ ፍቅሩ ቅዱስ ነው። ስለዚህ ፍቅሩ ቅዱስ ነው ስንል ምን ማለታችን ነው? ፍቅሩ ከሌሎች ፍቅሮች የተለየ ነው፣ እሱ የእግዚአብሔር ብቻ ነው የሚለውን ሐሳብ ይነግረናል። አብ ከዘላለም አባት ነው፣ ልጁን ይወዳል ልጁን ያከብራል። ወልድ ከዘላለም ልጅ ነው። ፎከሳችንን ወደ ወልድ እናረጋለን። ወልድ ማለት ልጅ ማለት ነው በግዕዙ፣ ሌላ ትርጉም የለውም። አብ ማለት በግዕዝ አባት ማለት ነው። ስለዚህ ወልድ ልጅነቱ የሆነ ጊዜ የጀመረ አይደለም፣ የሆነ ጊዜ የጀመረ አይደለም። ወልድ ያልነበረበት ጊዜ አልነበረም። ልጅ ያልነበረበት ጊዜ አልነበረም። ሁል ጊዜም ልጅ ነበረ። ይሄን ከግብር ልዩነት ጋር እናየውና እንመጣለን። አለበለዚያ የስላሴን አስተምሮ መረዳት አንችልም። እያንዳንዳቸው ሶስት ማለትም ሶስቱ አካላት የግብር ልዩነት ከሌላቸው አንዳቸውን ካንዳቸው መለየት አንችልም። እግዚአብሔር መንፈስ ነው። ስለዚህ በቁመት መለየት አንችልም። በመልክ መለየት አንችልም።
አንዳንድ ስዕሎች አሉ አይደል? ትንሽ ያንገር የሚመስለው ከሶስቱ ሸምገል የሚለው ምን ነው? እግዚአብሔር እንደሱ አይደለም። በእድሜ ልንለይ አንችልም። እግዚአብሔር ዘላለማዊ ነው። በምንድን ነው የምንለየው? በግብር ነው የምንለየው። በስራ ድርሻ፣ በሚና ማለት ነው። በስም ግብራቸው ስማቸውም ስለሆነ ማለት ነው። ስለዚህ አባት ልጅና መንፈስ ቅዱስ ብለን ስንለይ ግብራቸውንም እያወራን ነው፣ ስማቸውንም እያወራን ነው። ሶስቱን አባቶች ካረግን ፈተና ውስጥ ምንገባው ቁጥር እንድስቲል ያስፈልገናል። ቁጥር 1 አባት፣ ቁጥር 2 አባት፣ ቁጥር 3 አባት ማለት አለብን። ቁጥር 1 አባት ማን ነው? ቁጥር 2 አባት ማን ነው? ቁጥር 3 አባት ማን ነው? መለየት አንችልም ማለት ነው። ምንም ማለት አንችልም። በምን እንለያለን ካልን በግብር በስራ ድርሻ እንለያለን። ቅድም ያነበብነውን ጥቅስ ስናነብ አንደኛ ቆሮንቶስ 8:6 ነገር ሁሉ ከእርሱ ፍሮም ከእርሱ እኛንም ይከታል። የሆነ አንድ አምላክ አባለን፣ ነገር ሁሉ በእርሱ በኩል ስሩ ሂም የሆነ ብሎ ደግሞ ወልድን ወይም ጌታ ኢየሱስ ክርስቶስን ያነሳል። ስለዚህ ሁለቱን ስናጋጥመው ምንድነው የምናገኘው? ነገር ሁሉ ከአብ፣ ነገር ሁሉ በወልድ በኩል የሆነ ይላል። ምንም ያስተረፈው ነገር የለም። ነገር ሁሉ ከአብ በወልድ በኩል ነገር ሁሉ። ደግሜ ላንብበው አንደኛ ቆሮንቶስ 8:6 መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አባለን፣ ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን። ስለዚህ ምን ማለት ነው? ነገር ሁሉ ከአብ በወልድ በኩል። ነገር ሁሉ ከአብ በወልድ በኩል ነው የሚለው። ይሄንን በደንብ አስምረንበት ስንይዝ ነው ሌሎች ቦታ የተጠቀሱ ክፍሎች ሁሉ በደንብ ግልጽ የሚሆንልን። ዕብራውያን ምዕራፍ 1 ላይ እግዚአብሔር በልጁ እንዴት እንደተናገረ በመጨረሻው ዘመን ሲናገር ቁጥር 2 ዓለማትን በፈጠረበት በልጁ ይላል። አንዳንድ ሰዎች ይህንን ጥቅስ ያኔ ሳይሆን አሁን ማለቱ ነው ይላሉ። ማለት ዓለማትን በልጁ ፈጠረ ያለው ልጅ ከሆነ በኋላ የዛሬ 2000 ዓመት ነው ልጅ የሆነው ያኔ ማለቱ ነው ብለው ለመግለጥ ይሞክራሉ። ግን የአንደኛ ቆሮንቶስ 8:6 እንዳትረሱ፣ ነገር ሁሉ ከአብ፣ ነገር ሁሉ በወልድ በኩል፣ ነገር ሁሉ ካለ በኋላ ስለዚህ ዓለማትን በልጁ ፈጠረ ሲልም በፍጥረትም ጊዜ ዓለማትን ሲፈጥርም ያኔ አብ በወልድ በኩል ነው የፈጠረው ማለት ነው። ያኔም አብ አብ ነበር፣ ወልድ ወልድ ነበር ማለት ነው። እዚህ ጋር እንዳናመጣው አንደኛ ቆሮንቶስ 8:6 የሚለግ ነገር ሁሉ ብሎ ነው የሚዘጋው። ነገር ሁሉ ብሎ ነው የሚዘጋው። ዮሐንስ ወንጌል ምዕራፍ 1 ላይ ስንሄድ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ዝቅ ብሎ ሁሉ በእርሱ ሆነ፣ ከሆነውም ሁሉ አንዳችም ስንኳ ያለ እርሱ አልሆነም ይለናል። እዚህ ጋር ሁሉ በእርሱ ሆነ የሚለውን ሁሉ በእርሱ በኩል እንግሊዘኛ መጽሐፍ የምታነቡ ሰዎች ስሩ ሂም ነው አይደል የሚለው? ስሩ ሂም ነው የሚለው። በእርሱ በኩል ነው የሆነው። አንደኛ ቆሮንቶስ 8:6 ላይ እንዳነበብ ነው ነገር ሁሉ በእርሱ በኩል ነው የሆነው። ከአብ በወልድ በኩል ነው የሆነው። ከአብ በወልድ በኩል ነገር ሁሉ በእርሱ በኩል ነው። በእርሱ በኩል ያልሆነ ምንም ነገር የለም። ፍጥረት ዓለማትን በልጁ ነው የፈጠረው። ድነትም እንደዛው ነው። ምክንያቱም ሌሎች ብዙ ክፍሎች እንኳን ቢኖሩን ዓለም ሳይፈጠር በማን በኩል መረጠን ይላል ኤፌሶን ላይ? በልጁ ነው የመረጠን። ለምንድን ነው ወልድ በአብ ያልመረጠን ዓለም ሳይፈጠር?
ለምንድነው መንፈስ ቅዱስ በአብ ያልመረጠን? ዓለም ሳይፈጠር መንፈስ ቅዱስ ለምን በወልድ አልመረጠን? ዓለም ሳይፈጠር ወልድ ለምን በመንፈስ ቅዱስ አልመረጠን? ኮንሲስተንትሊ መጽሐፍ ቅዱስ የሚያወራው አብ በልጁ ፈጠረ፣ አብ በልጁ በኩል ወደደን፣ የሆነ ሁሉ ከአብ በወልድ በኩል ሆነ። መጽሐፍ ቅዱስ ኮንሲስተንት ሆኖ ይሄን ነው የሚነግረን። ለምን ወልድ በአብ አልፈጠረም? ነገር ሁሉ ከወልድ በአብ በኩል ለምን አልሆነም? እኛ ለምን ከወልድ በአብ በኩል ለምን አልተወደድንም? ለምን አልተመረጥንም? መጽሐፍ ቅዱስ ብዙ ጥቅሶች መጽሐፍ ላይ ታገኛላችሁ፣ ኮንሲስተንት ነው። ነገር ሁሉ ከማን ነው? ከአብ ነው። በማን በኩል? በወልድ በኩል። From the Father through the Son through በርሱ በኩል ነው የሆነው። ለምንድነው ተገላቢጦሽ ያልሆነው? ሁሌ ለምንድነው ከአብ በወልድ በኩል የሚሆነው? ፍጥረት እንደሱ ነው፣ ድነት እንደሱ ነው፣ መንፈስ ቅዱስንም የተቀበልነው እንደሱ ነው። ወልድ ከአብ ተቀብሎ ሰጠ አይደል? ለምንድነው እንዲህ ሆኖ? የሆኑ የሆኑ ጥቅሶች አይደል? መጽሐፍ ቅዱስ ኮንሲስተንትሊ ይሄን ነው ያወራው። ለምን ከተባለ የግብር ልዩነት የሚለው ጋር ነው የምንመጣው። ሁሉም ነገር የሚመነጨው ሐሳብ እቅድ የሚመነጨው ከማን ነው? ከአብ ነው። ያ የሚተገበረው በማን ነው? በወልድ ነው። ያ ነገር እኛ ጋር የሚደርሰው በማን ነው? በመንፈስ ቅዱስ ነው። From the Father through the Son in the Holy Spirit ነው። ይህን ሁሉ ያወቅነው በምንድን ነው? በመንፈስ ቅዱስ። እኛ ጋር የሚደርሰው በምንድን ነው? በመንፈስ ቅዱስ። ድነት እኛ ጋር የደረሰው በምንድን ነው? በመንፈስ ቅዱስ። አብ ዓለምን ሁሉ ወደደ እና ማንን ሰጠ? ልጁን ሰጠ። ያ ፍቅር የተገለጠው በማን ነው? በወልድ በኩል። ያ በወልድ የተገለጠው እኛ ጋር በምን ደረሰ? በመንፈስ ቅዱስ። የተጻፈው ቃል ቢሆን በመንፈስ ቅዱስ በልባችን የእግዚአብሔር ፍቅር የተገለጠው በልባችን የእግዚአብሔር ፍቅር የፈሰሰው በማን በኩል ነው? በመንፈስ ቅዱስ። ስለዚህ ወደኛ ወደ ፍጥረት የሚመጣ ነገር ሁሉ ከአብ በወልድ በመንፈስ ቅዱስ፣ ከኛ በመላሹ የሚሄድ ነገር ሁሉ በመንፈስ ቅዱስ በወልድ በኩል ወደ አብ ነው የሚሄደው። ደሪቨርስ ከአብ በወልድ በመንፈስ ቅዱስ፣ ከዚህ ሲል በመንፈስ ቅዱስ በወልድ በኩል ወደ አብ። ጸሎታችን በምን ኃይል ነው? በመንፈስ ቅዱስ። በማን ስም? በኢየሱስ። ወደ ማን? ወደ አብ። አምልኳችን እንዴት ነው? እንደዛው ነው። ስለዚህ የምንቀበለው በዚህ አብ በወልድ የፈጠረው ኃይል አንሶት ነው ነው ወይ? አይደለም። ግን የአብ ግብር ማቀድ ሐሳብ ማመንጨት ስለሆነ፣ የወልድ ግብር ያንን ሐሳብ መተግበር ስለሆነ፣ የመንፈስ ቅዱስ ግብር ደግሞ ያንን ወደኛ ማምጣት ስለሆነ፣ ስለዚህ ከዚህ ተነስተን ዘፍጥረት አንድ ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው ማን ነው ቢባል ማን ማለት እንችላለን? አብ ማለት እንችላለን። አክቹአሊ ሰውን የሰራው ማን ነው ማለት እንችላለን? ማን ነው? ወልድ ነው ማለት እንችላለን። በአዲስ ኪዳን ብርሃን ስናየው ነው እንጂ ዘፍጥረት እንደሱ አይልም። ግን የአዲስ ኪዳንን ብርሃን ካገኘን በኋላ ብናይ እንደሱ ማሰብ እንችላለን። ስለዚህ ነገር ሁሉ ከአብ፣ ነገር ሁሉ ከእርሱ የሆነ አንድ አምላክ አብ፣ ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን። ዮሐንስ አንድም ከዚህ ጋር የሚስማማ ነው። ዕብራውያን አንድም ከዚህ ጋር የሚስማማ ነው። ሌሎችም የመጽሐፍ ቅዱስ ክፍሎችን ስለ መዳናችንም ኤፌሶን የሚናገረውን ብንወስድ ሁሉ ነገር ከዚህ ጋር የተስማማ ነው። ከአብ በወልድ በኩል ብለን መሄድ እንችላለን። ለምንድን ነው ከአብ በወልድ በኩል የሆነው ካልን፣ አብ አባት ስለሆነ በአባትነቱ ያቅዳል። ወልድ በልጅነቱ መቼ ነው ይሄ ልጅነቱ የጀመረው? ዓለም ሳይፈጠር። እንደዛ ባይሆን ኖሮ አብ በወልድ አይፈጥርም። ወልድ በአብ ሊፈጥር ይችል ነበር። ግን ለምንድን ነው አብ በወልድ የፈጠረው? ዓለም ሳይፈጠርም በፊት አብ አባት ስለሆነ በልጁ በኩል መስራት ይችላል። የአባትነት ግብር ማቀድ፣ መላክ፣ ማሰማራት ነው። የልጅነት ግብር የታቀደውን መፈጸም፣ መተግበር ስለሆነ ፍጥረት የተፈጠረው በልጁ በኩል ነው።
አለማትን ሳይፈጥር እኛን የመረጠን አበ ወልድ በኩል ነው። ለምንድን ነው ዓለም ሳይፈጠር? በርግጠኝነት ዓለም ሳይፈጠር እንደተመረጠን እንደታሰብን እንደተወደድን ያኔ ካሰብን ያኔ አበ ወልድ በኩል ከወደደን ወልድ በአብ በኩል ካልወደደን ያኔም አባባት ነበር ወልድ ልጅ ነበር። ስለዚህ ይሄ የግብር ልዩነት የመጣው ከፍጥረት በኋላ አይደለም፣ ከፍጥረት በፊትም ነው ማለት ነው። ሳንፈጠር ምንም ሳይፈጠርም ኦሬዲ አብ ወልድ በኩል እኛን አይቶናል። ስለዚህ from the father through the son የሚለው ከጥንትም የነበረ እንደሆነ እንረዳለን። ይሄንን ይዘን አብ ወልድ መንፈስ ቅዱስ ስቲል አንድ አምላክ መሆናቸውን ማሰብ አለብን። አንድ አምላክ በነገረ መለኮቱ ዓለም በመስራቁ ዓለም እግዚአብሔርን ለማስረዳት የሚጀምሩት ስላሴን ለማስረዳት ከሶስቱ አካላት ጀምረው ወደ አንድ የመለኮት ባህሪ ይሄዳሉ። ምራባውያኑ ደግሞ ከአንዱ የመለኮት ባህሪ ጀምረው ወደ ሶስቱ አካላት ይሄዳሉ። ይሄንን በሶስት ሰዎች ምሳሌ ስላሴን እንድንረዳ በሶስት ሰዎች ምሳሌ ልውሰድና እነዚህ ልዩነቶች አስረዳለሁ በተወሰነ መልኩ ባንድ አንድ አረፍተ ነገር ባጭሩ ለማደናገር ስለማልፈልግ ሶስት ሰዎችን እናምጣ እዚህ ጋር። ሶስት ሰዎችን የተለያየ አባት ልጅ ወይ እናት ወይ አጎት ምናምን የፈለጋችሁትን አርጉት። ብቻ ኢንፋሲሴ አባትና ልጅ ላይ ስለሆነ አባት ልጅ ይሆነ ሶስት ሰዎች አሉ። እዚህ ጋር ደግሞ አብ ወልድ መንፈስ ቅዱስ የሚለውን ሐሳብ እንያዝ። ስንት ፐርሰን አለ እዚህ ጋር? 3 ስንት ፐርሰን አለ እዚህ ጋር? 3 ስንት ስም አለ እዚህ ጋር? 3 ስንት ስም አለ እዚህ ጋር? 3 ስንት ግብር አለ እዚህ ጋር? 3 ስንት ግብር አለ እዚህ ጋር? 3 ስንት ህላዌ አለ እዚህ ጋር? 3 ስንት ህላዌ አለ እዚህ ጋር? አንድ ከሶስቱ መካከል አንዳቸው ቢጎድሉ ሁለቱ ይኖራሉ አይደል? አይደል? ምክንያቱም ስንት ህላዌ ነው ያለው? ስንት ቢንግ ነው ያለው? 3 ስለዚህ 3 ህላዌ ስለሆኑ አንዱ ያለ ሌሎቹ ስለሚኖር አንዱን ወይም ሁለቱን ብናጎድል 3 ህላዌ ስለሆነ ህልውና ማለት ነው ህላዌ ሌላው ይኖራል። እዚህ ጋር ስንት ህላዌ ነው ያለው? 1 ስለዚህ አንዱ ቢጎድል ሌሎቹ አይኖሩም ማለት አንድ ህላዌ ነው ያለው። ከሶስት ሰዎች ጋር ምናስተያይ አንድ ህላዌ ግን ስንት ፐርሰን ነው ያለው? 3% ነው ያለው ግን አንድ ህላዌ ነው ያለው። እግዚአብሔር 3 አይደለም። እዚህ ጋር ሰዎቹ 3 ናቸው። በሁለቱ መካከለ ያለው ልዩነት እግዚአብሔር አንድ ህላዌ ነው ያለው። ስለዚህ አንዱን ያለ አንዱ ማሰብ አንዱን ያለ አንዱ ነጥሎ መውሰድ አይቻልም። ለዚህ ነው አንዱን ስናቅ ሌላውንም ለማወቅ ምንገደደው። አንዱን سنረዳ ሌላውንም እንረዳለን። አንዱን ያለ አንዱ ማወቅ አይቻለም። ስለዚህ አንዱን سنተኩርበት ሶስቱን እናያለን። በሶስቱ سنደነቅ አንድ አምላክ ነው የሚታየን። ስለዚህ በአንድነቱና በሶስትነቱ መካከል ይሁነኝ ብሎ ልዩነት ማምጣት አይቻለም። አንድነቱን سنደንቅ ሶስትነቱ ያስገርሙናል። በሶስትነቱ سنገረም አንድ አምላክ ነው የሚታየን። ይሄንን በተለይ የሚያስረዱ የመጽሐፍ ቅዱስ ክፍሎች አሉ። ዮሐንስ ራእይን ስናነብ ግን በተለይ በጣም ግልጽ ይሆንልናል። ዮሐንስ ራእይ ልክ ሲጀምር ጌታችን ኢየሱስ ክርስቶስ ለሐዋርያው ዮሐንስ እንደ ተገለጠ ይነግረናል። ይገለጥና ቁጥር 8ን سنናነብ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። አልፋና ኦሜጋ እኔ ነኝ ይላል። ስለ አብ ነው ስለ ወልድ ነው የሚያወራው? እንዴት አወቃችሁ? ያለውና የነበረው የሚመጣውም
ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይላል። ቁጥር 17 እና 18ንም ስናይ ቁጥር 17 እና 18 ፊተኛውና መጨረሻው ማለትም አልፋና ኦሜጋ እኔ ነኝ ሞቼም ነበርኩ obviously ስለማን ነው የሚያወራው ስለወልድ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦልም መክፈቻ አለኝ ይላል ሁለቱ ክፍሎች አንድ አይነት ናቸው ያለውና አሁን ያለው የነበረው የሚመጣው ሶስቱንም ቴንሶች ነው አይደል የሚነግረን ያለው የነበረው የሚመጣው ቁጥር 17 እና 18 ሕያው እኔ ነኝ አሁን ሞቼ ነበር እነሆም ከዘላለም እስከ ዘላለም ሕያው ነኝ ይላል ቁጥር 8 ላይ ሁሉን የሚገዛ ጌታ አምላክ ይላል ወደ ቁጥር 18 ስናይ የሞትና የሲኦል መክፈቻ አለኝ ማለት ሁሉንም እገዛለሁ ማለት ነው ቁጥር 8 ላይ አልፋና ኦሜጋ ይላል ቁጥር 18 ላይ ፊተኛውና መጨረሻው ይላል አንድ አይነት ናቸው አልፋና ኦሜጋ ለማን ለማን እንደተባለ እንደገና ማወቅ ከፈለግን ምዕራፍ 21 ቁጥር 6 በዙፋኑም ላይ የተቀመጠው ነው ሁሉን አዲስ አደርጋለሁ አለ ለኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፋለኝ አለኝም ተፈጽመዋል አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ ማን ነው ይሄን ያለው በዙፋኑ ላይ የተቀመጠው ማን ነው አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ ማን ነው በዙፋኑ ላይ ተቀመጠው በራይ ቋንቋ ማን ነው? እሺ ተውት። ምራፍ 22 ቁጥር 13 ላይ አልፋና ኦሜጋ ኋለኛ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። ማን ነው? ወልድ ነው ትክክል። የቀድሞ ማን ነበር? እሺ ወደ ምራፍ 1 سنመለስ ምን አለው ከዚህ በኋላ የሚሆነውን ጻፍ አለው ከዛ በቀኝ እጄ ያያቸው የሰባቱ ኳክብት የሰባቱ ወርቅ መቅረዞች ምስጢር ነው ሰባቱ ኳክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይልና ምራፍ 2 ሲጀምር ምራፍ 2 እና 3 ሁሉንም ስለ ሰባቱ አብያተ ክርስቲያናት ሲጀምር በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲብለ ጻፍ ማን ነው እየተናገረ ያለው ማን ነው ወልድ ነው አይደል እሺ ሁሉንም አብያተ ክርስቲያናት ስናይ ሁሉንም ለሰባቱም ሲናገር እንደዚህ ብለ ጻፍ ይያለ ይናገራል አይደል እሺ እነዚህን ሲጨርስ ደግሞ ለምሳሌ ምራፍ 1 ላይ እንዲህ ብለ ጻፍ አለውና ስራና ድካምን ትግስትን ማውቃለው መልእክት ነው አይደል እንዲህ ጻፍ አለው አለውና ቀጥሎ ቁጥር 7 ላይ ስንደርስ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ማን ነው ይያለ ያለው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ሌሎቹንም በተዋቸው እንደዚህ ነው ማን ነው እየተናገረ ያለው አይዟችሁ መንፈስ ዩ ሲ ራእይን ስናነብ እንዴት አርጎ ከአብ ወደ ወልድ ከወልድ ወደ መንፈስ ቅዱስ እንደሚመጣ እንዴት አርጎ እንደሚዞር ምንም ምናቀ ግን እግዚአብሔር እየተናገረ እንደሆነ እናውቃለን ስለዚህ ጻፊው ሲምፕሊ ከአብ ወደ ወልድ ከወልድ ወደ መንፈስ ቅዱስ ግን ስናነብ ያለምንም መደናቀፍ እኔን እንግራ ያጋባዎቹ አለውት አሁን እንጂ ያለምንም ግራ መጋባት ነው ምናነበው ዩሲ አንዱን ስናስብ ሶስቱ ሶስቱን ስናስብ አንዱ አብን ስናይ ከአብ ወደ ወልድ ገብቷል ከወልድ ወደ ህይወት እንደዚህ ነው ስለዚህ ኢየሱስን ስናቅ ማንን አብረን እናቃለን አብን
አብን ስናቅ ማንን እናቃለን? ወልድን። ያለ አብ ወልድን ማወቅ ይቻላል? ያለ ወልድ አብን ማወቅ ይቻላል? ያለ መንፈስ ቅዱስ ወልድን ማወቅ ይቻላል? ያለ መንፈስ ቅዱስ አብን ማወቅ ይቻላል? መንፈስ ቅዱስን እናቀው በማን ነው? ማን ነው ስለመንፈስ ቅዱስ የተናገረው? የምን መንፈስ እንደሆነ፣ ምን እንደሚናገር፣ ምን እንደሚሰራ፣ ምን አይነት እንደሆነ ማን ነው የነገረን? ወልድ ነው። የተሰኑ ክፍሎችን ብቻ አነብና ለዛሬ በዚህ ጨርሳለሁ። ሉቃስ 10 22 ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም። ወልድ ማን እንደሆነ ከማን በቀር የሚያውቅ የለም፣ ከአብ በቀር የሚያውቅ የለም። የለም ማን? ከዛ ወልድ ማን እንደሆነ ማን ነው የነገረን? አብ ነው። የሞደው ልጄ እርሱ ነው እርሱን ስሙት የሚል ድምጽ ስለመጣ ነው እንጂ ከአብ በቀር ወልድን የሚያውቅ የለም። እሱ ብቻ ደግሞ አይደለም ይገለብጠውና ከወልድ በቀር አብን የሚያውቅ የለም ወይም ወልድ ሊገልጥለት ከሚፈቀደው በቀር። ስለዚህ አባቴ ያለ አባት መሆኑን የገለጠው ማን ነው? ወልድ ነው። ስለዚህ ያለ አብ ወልድ አይታወቅም፣ ያለ ወልድ አብ አይታወቅም ማለት ነው። አንደኛ ቆሮንቶስ ይሄ ማቴዎስ 11 27 ላይ ታገኙታላችሁ። አንደኛ ቆሮንቶስ 12 3 ደግሞ አንደኛ ቆሮንቶስ 12 3 ደግሞ ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል የሚችል ማንም የለም። ስለዚህ የኢየሱስ ማንነት የሚታወቀው በማን ነው? በመንፈስ ቅዱስ ነው የሚታወቀው። ስለዚህ ያለ መንፈስ ቅዱስ ኢየሱስ ማን እንደሆነ አይታወቅም። ዮሐንስ ወንጌል ምዕራፍ 14 15 እና 16ን ስናነብ ደግሞ መንፈስ ቅዱስ ማን እንደሆነ የተናገረው ማን ነው? ኢየሱስ ነው የተናገረው። ሌላ አጽናኝ እንደሆነ፣ የእውነት መንፈስ እንደሆነ፣ እርሱ ኢየሱስን እንደሚያከብር፣ ከሱ ዘንድ የነበረውን ቃል ወስዶ እንደሚነግራቸው ማን ነው የነገራቸው? ኢየሱስ ነው። ዩሲ ያለ አብ ወልድ አይታወቅም፣ ያለ ወልድ አብ አይታወቅም፣ ያለ መንፈስ ቅዱስ ወልድ አይታወቅም፣ ያለ ወልድ ደግሞ መንፈስ ቅዱስ አይታወቅም። ስለዚህ አንዱን አካል ስናቅ ሁሉንም አካላት ነው የምናቀው። አንዱን አምላክ ስናቅ ሶስቱን አካላት ነው የምናቀው። ሶስቱን አካላት ስናቅ አንድ አምላክ ነው የምናቀው። ስለዚህ አንዳንድ ጊዜ እንኳን ክሊርሊ ማስቀመጥ መጽሐፍ ቅዱስ ላይም እንደሱ ይሆናል። የሚቀድሰው መንፈስ ቅዱስ ነው ብለን አንብበን ሚቀድሰው ወልድ ይሆናል፣ ሚቀድሰው አብ ይሆናል። ቤተ ክርስቲያንን ድፍረትና ያለፊት መጨማደድ ማን ነው አድርጎ የሚቀድሳት? ኢየሱስ ነው። ግን ደግሞ የተቀደስ ነው በመንፈስ ቅዱስ ነው። ቀጥሎ ደግሞ አብ የሚቀድሰን ሆኖ ይቀርባል። እና ዮሐንስ ራእዩ አይነት ነገር ይከሰታል። አንዳንድ ቦታዎች ላይ ቤተ ክርስቲያኔን እሰራለሁ የሚል ታነቡና ቀጥሎ ደግሞ የክርስቶስ ቤተ ክርስቲያን መሆኑን ነግሮን የእግዚአብሔር ቤተ ክርስቲያን ይላል። የልጁ ወንጌልንና እግዚአብሔር ወንጌል ብሎ ወንጌል ያብ እንደሆነ ይነግረናል። በአንዱ ያየነው እንደገና በሌላ ነው የምናየው። ብዙ ነገሮች አንድ ንዑስ ርዕስ ላይ ዘርዝሬያቸዋለሁ። ምክንያቱም ምንም ቢደረግ ፍጥረትም ድነትም በፍጥረት ውስጥ አብ የራሱ ድርሻ ቢኖረውም ወልድ የራሱ ድርሻ ቢኖረውም መንፈስ ቅዱስ የራሱ ድርሻ ቢኖረውም ግን የፈጠረን አንድ አሃዱ ስሉስ አምላክ ነው። በድነት ውስጥ አብ የራሱ ድርሻ ቢኖረውም ወልድ የራሱ ድርሻ ቢኖረውም መንፈስ ቅዱስ የራሱ ድርሻ ቢኖረውም ድነት የማን ነው? የአሃዱ ስሉስ አምላክ ነው። የአንዱ ስላሴ ነው። ሁሉ ነገር የአብ የወልድ የመንፈስ ቅዱስ የተለያየ ድርሻ ቢኖርም ግን ደግሞ ሁሉ ነገር የተደረገው በአሃዱ ስሉስ አምላክ ነው። ለዚህ ነው እግዚአብሔር አንድ ፈቃድ እንዳለው ማመን ያለብን። በአብ የሚገለጠው የአንዱ ስሉስ አምላክ ፈቃድ ነው። በወልድ የሚገለጠው የአንዱ ስሉስ አምላክ ፈቃድ ነው። በመንፈስ ቅዱስ የሚገለጠው የአንዱ ስሉስ አምላክ ፈቃድ ነው። አንድ አምላክ በሶስት አካላት፣ ሶስት አካላት ግን አንድ አምላክ። ከሶስትነት ብንጀምር ወደ አንድ አምላክ እናድጋለን። ከአንድ አምላክ ስንጀምር ወደ ሶስት አካላት እናድጋለን። አንዳንድ ጊዜ መጽሐፍ ቅዱስን ስናነበው ግልጽ ባለሆነ ሁኔታ ከአንዱ ወደ አንዱ ይሄዳል። በህይወታችንም እንደሱ ነው። ሐዋርያት እኮ ኢየሱስ
መንፈስ ቅዱስ ሲወርድ እንዴት ነው ያወቁት? ማንን ነው ኤክስፒሪየንስ ያደረጉት? ኢየሱስን ነው ኤክስፒሪየንስ ያደረጉት። እነሱም ያውቁት ኢየሱስን ነው። ሌላ አጽናኝ የኔ አይነት አጽናኝ ስለሆነ ስላላቸው ኢየሱስን ኤክስፒሪየንስ ሲያረጉ ነው መንፈስ ቅዱስ መሆኑን ያወቁት። በእኛም ህይወት እንደዚህ ነው። መንፈስ ቅዱስ ሲነካን ኢየሱስ ነው የሚሞላን። በኢየሱስ በጣም سنገረም የመንፈስ ቅዱስ እንትናችን ይጨምራል። እንደዚህ ነው ከወልድ ወደ አብ ከአብ ወደ ወልድ ወደ መንፈስ ቅዱስ በህይወታችን ግን አንድ አምላክ ነው። እና የዛሬ መልእክቴ ማጠናቀቂያ ስሉስ አምላክ ስሉስ አህዱ አምላክ አብ ከጥንትም አባት ነው ምንም ሳይፈጠር ወልድ ከጥንትም ልጅ ነው እግዚአብሔር ፍቅር ነው ስንል ከአንድ በላይ አካላት ያሉት አምላክ መሆኑን ነው የምንረዳው። ይሄንን ይዘን ደግሞ ጌታ እንደረዳ ነገ እንቀጥላለን። በተቻለ መጠን ነገ ፎከሴን ጌታ ኢየሱስ ክርስቶስ ላይ አደርጋለሁ። ጌታ ስለረዳን እናመሰግንና እንጨርሳለን።